ሰላም እንደምን አላችሁ ተመልካቾቼ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት ጣፋጭና ጤናማ የሆነ የሙዝ ዳቦ እንዴት አድርጌ በመጥበሻ እንደምጋግር የሚያሳይ ቪዲዮ ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ለመስራት የተጠቀምኩት 3 ሙዝ፣ 2 የሾርባ ማንኪያ ማርና 2 የሾርባ ማንኪያ ዘይት፣ ግማሽ የሻይ ማንኪያ ቤኪንግ ሶዳ፣ 1 ሻይ ማንኪያ ቤኪንግ ፓውደር እና 1 ኩባያ የፍርኖ ዱቄት ናቸው። ሙዙን በሹካ በደንብ አድርጌ ፈጨዋለሁ። እንዲህ በደንብ ከፈጨሁት በኋላ ዘይቱንና ማሩን እጨምረዋለሁ። በጣም ጣፋጭ የምትወዱ ከሆነ ማሩን ጨመር ማድረግም ትችላላችሁ። እንዲህ አብሬ በደንብ ከደባለኩት በኋላ አሁን ዱቄቱን እንጨምራለን። ዱቄቱንና ቤኪንግ ፓውደሩን፣ ቤኪንግ ሶዳውን አንድ ላይ እነፋዋለሁ። ከዛም በደንብ አድርጌ አዋህደዋለሁ። እሺ እዚህ ጋር መጥበሻ አለኝ። በዘይት ዙሪያውን እንዲህ ቅብት አድርጌዋለሁ። ከዛም ያዘጋጀነውን እንገለብጠዋለን። እና እንደዚህ ዙሪያውን እናስተካክለዋለን። አሁን እሳት ላይ ጥጄዋለሁ። እሳቱን የመጨረሻው ድረስ ቅንስ አድርጌ በሎ ሂት ነው የማበስለው። ከድኛው መጨረሻው ድረስ ነው የቀነስኩት። ለ30 ደቂቃ የሚሆን አበስለዋለሁ። እሺ ለ30 ደቂቃ አብስየዋለሁ። አሁን ገለብጠውና ለ10 ደቂቃ ደግሞ አበስለዋለሁ። እገለብጠዋለሁ። ከዛ መልሼ ገለብጠዋለሁ። ከዛ መክተፊያውን ከድኜ እና እንደዚህ ገልብጬ ድጋሚ ለ10 ደቂቃ አበስለዋለሁ። እና ይሄንን ይመስላል ተመልካቾቼ። እንዲህ በቀላሉ በየቤታችን በመጥበሻ ጤናማ የሆነ የሙዝ ዳቦ ማዘጋጀት እንችላለን ማለት ነው። ለቁርስ ለመክሰስ ይሆናል። ልጆችን በጣም ይወዱታል።
እና እናንተ ሞክሩ ትወዱታላችሁ። አስተያየትም ካላችሁ ጻፉልኝ። ሰብስክራይብ ያላደረጋችሁም ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ ይደርሳችኋል። ስለ ጊዜያችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። ደህና ሁኑ።